فيليبسيوس ملكت مراف أنت قطر أسرازت أين دزيان بارلو أون دسيلينيا كني بلاي يدرسو نجر بسألتو أتشوى ما كان ينتنا كي يسوس كرسوس منفس بتسات رديت لما داني اندمي هون أو كابلو أو دسيلينيا بنيلاي يدرسو نجر بسألتو أتشوى ما كان ينتنا كي يسوس كرسوس منفس بتسات رديت لما داني اندمي هون أو كابلو بس أفكر سو تشاور لايك فنارك زاريك زياب هيرك آلن نانتن دالو متامنو سو وجو بيچا بس أفكر سو تشاور كفاركو نيم لون كني غاربلو زياب هوي أمسكنا هالو كالهن ودوالو كانتم مارالو يبزا سلام يماي وسدستا يدل هيوات زاريم نجم نزل عالم علي امين اهون ينبب كلاچو يمصاف قدوساتن كفل بفيليبسيوس ملئكت مراف 1 قطر 19 جمرو يالون نو وينم دگمو ك 18 مچرشا زاري يمنكافلو اغزابير قال حساب كبالفو سامنت يميقتل هونو نجر جن دغمو بتوسن ملكو انداند مسرتاوي حسابوچن چمرن اننگاگرالن يمتصفو سوچ باغزابير چرنت يتمرتاچن حساب اونتهنيا دستا يميلنو اونتهنيا دستا ብዙ ሰዎች ለሞት የሚዳረጉት ብራተው ልብሳተው መጠለያተው ብቻ ሳይሆን በዋንኛነት ደስታተው ነው የደስታ ማጣት የጤና ማጣት ዋንኛው ምክንያት ነው በትልልቅ ዩኒቨርሲቲዎች የተማሩ በሀብታም ሀገሮች የተወለዱ ከደና ቤተሰብ የተገኙ በጣም ብዙ ሰዎች በመድር ላይ በደስታ ማጣት ምክንያት ይሰቃያሉ ناندو تشاچن دهوج سلهون ويم دغبو فلاغوتو تشاچن اندميگبا لما موالات اقم سلاليلن يا وسننتنا بزوم دستا يليلو هيوت يمننور يمسلنال انجي كدا هاجر سووچ يلك يا هبتام هاجر سووچ بدستا ماطات يسقايالو بمولا ببزا بزو اماراچ بالو هونيتا وست اند چو بالا مدربدا የሚሰማቸው ጥቂት የሚባሉ አይደሉም አሁን አነበብኩላችሁ የፊሊጵስዩስ መልእክት አራት ምዕራፎች አሉት 104 ቁጥሮች አሉት 2002 ቃላቶች አሉት መልእክቱን የጻፈው ሐዋርያው ቅዱስ ጳውሎስ ነው ጳውሎስ ከጻፋቸው መልእክቶች መካከል እጅግ አስደናቂ የሚባሉት ሁለቱ ናቸው አንደኛው የፊሊጵስዩስ መልእክት ሲሆን ሁለተኛው ደግሞ የሁለተኛው ጢሞቴዎስ መልእክት ነው ምክንያቱ ደግሞ በከባድ መከራ ውስጥ በነበረ ጊዜ የጻፋቸው እነዚህ ሁለት ደብዳቤዎች ናቸው ሐዋርያ ጳውሎስ ወደ ጌታ የመጣው በ30 አመቱ ነው በክርስትና የቆየው 35 አመት ነው ወደ ጌታ ሲሄድ የ65 አመት ሰው ነው በአጠቃላይ በክርስትና ህይወቱ 35 አመታቶችን ከጌታ ጋር አሳልፏል ከነዚህ 35 አመታቶች ውስጥ 20 አመቱ በእስር ቤት 15 አመቱን ደግሞ በተለያየ ቦታ ወንጌል በማገልገል በመመላለስ ያሳለፋቸው ናቸው የፊሊጵስዩስን መልእክት በሚጽፍበት ጊዜ የ63 አመት ሰው ነበር ኦፊሻሊ ሜመንቶር በሚባል እስር ቤት በጨለማ ውስጥ ታስሮ በነበረበት ጊዜ ይሄን የፊሊጵስዩስ መልእክት ከጻፈ በኋላ ጳውሎስ የሁለተኛ ጢሞቴዎስን መጽሐፍ ጽፎ ነው ወደ ጌታ የተሰበሰበው አብዛኛው ህይወቱ ወደ ጌታ ከመጣበት ጊዜ ጀምሮ ያለው ከስደትና ከመከራ ጋር የተገናኘ ነው 20 አመቱን በእስር ቤት ነው እንደነገርኳችሁ ያሳለፈው ይሄንን የፊሊጵስዩስ መልእክት ሲጽፍ
بارات مرافوچ بمتوارات كتروچنا بولت شولت كالاتوش سيصفو بوان نيانت كاسرا سبات كيزي لالان نسا يميصفو سلدستا اهون دنگر قواتشو اهون دس يلينيال بلو نميصفو دستا دقمو بتا مسارتاي قدينو لسولج هي اولو سيميصفو دستا عند نگر هابن سيادرق يميهون دستا عند نگر هابن سيادرق هابينسنو هيجن جوينو كوستي هنا كنغروتش قال تغنانيا دستام بتملكتنو باولوس ميصفو بزي بفيليبسوس ملكتوست عندنا غير كواچو كاسرا سبات يالانس غيزي دستام بتملكته يصفال وداجوچي هينن يفيليبسوس ملكت بميصفبت وقت عندنا غير كواچو يميصفلاچو سوچ يفيليبسوس امانيوچ ناتچو يفيليبسيوس كتما لاي باولوس بتام فيري نو نو بتام تاواقي سو نو مكنياتوم يفيليبسيوسن بيتا كريستيان يمسرتو سو نو بزا كتما ليديا متبال اهت ودا جيتا باولوس اغلغلوت اندمطاش مصافون تانبالاچو تاواقي سيت نچ سو بيچا سايون يموارت منفس ينبرباتن ياچي سيت باولوس صليولات نصا اندوطاش تاوقالاچو نالت بكتما باولوس انغدا سو ادن بتام ميتاوق باغلغلوتو بزو فريا فررا لزاج بيتا كريستيان ممسرت مكنيات يهونا تالاك سون بزي يفليبسوس ملكتوس باولوس يمناغرو واناو گوداي كدستا گبه تگنهانيه نو دسي لينيا ليلنا بچا قتلو بگيتا دسي بلاچو ايلنا هول گيزه بگيتا دسي بلاچو دگمه يلالو بگيتا دسي بلاچو بلو يناگرال بزي مراف لاي بفليبسوس ملكت لاي باولوس بگيتا دسي بلاچو بلو سيل ايالا يالو استايت ادل مكر ادل يسطع يالو تزاز بغيتا دسي بلاچو مالت لكريستيانوچ ايه حساب كوماند نو تزاز دس يبلاچو مالت ميل استايتر مكر ادل بغيتا دسي بلاچو تزاز كريستيان بغيتا دس كارالو وانجلينيا በጨለማው ላይ እንደሚያበረው ኳክብቶች በተጨነቀው ዓለም ላይ ደግሞ እኛ ክርስቲያኖች ደስ እንዲለን እንድንስቅ በጣም ሪላክስ እንድናረክ ጳውሎስ በፊልጵሶስ መልእክት ላይ ይጽፋል። ወዳጆቼ በዚህ መልእክት ላይ ጳውሎስ የሚናገርበት ምክንያት በተለይ ከሶስተኛው ምዕራፍ በኋላ አራተኛው ምዕራፍ በኋላ የጨለማ ልጆች ሚላቸዋል እንዳሻቸው የሚኖሩ ሰዎች አሉ። እና እነዚህ እንዳሻቸው የሚኖሩ ሰዎች ክርስቲያኖች ተሳቀው ሳይሆን ስቀው እንደሚኖሩ ማየት አለባችሁ። እናንተ እግዚአብሔር ዲስፕሌይ ናችሁ። እግዚአብሔር በረከቱንና ባርኮቱን ቸርነቱንና በጎነቱን ለፍጥረት የሚያሳየው በክርስቲያኖች ላይ። ስለዚህ ነዚህ ጨለማ ልጆች እንዳሻቸው የሚኖሩ በእናንተ ደስታ ጥያቄ ውስጥ እንዲገቡ እግዚአብሔር ይፈልጋል። እውነተኛ ደስታ ክርስቲያኖች ጋር ስለሆነ ያለው ፍጥረታዊ ሰዎች በዚህ ዓለም ያሉ ሰዎች በሚዲያ እንደምታዩት አይደለም ደስታቸው የውሸት ነው ፌክ ነው plastic ነው በመሰረታዊ ደረጃ ስነግራችሁ የዚህ ዓለም ሰዎች እስር ቤት ቢገቡ ያብዳሉ መልእክት አይጽፉ ጳውሎስ 14 መልእክቶችን ጽፏል ጳውሎስ እስር ቤት ሲገባ ትምርትንም ይጽፋል የፊልጵስዮስን መልእክት በሚጽፍበት ጊዜ ጳውሎስ እጁ ላይ ሰንሰለት አለ እግሩ ላይ ግርብረት አለ በወታደሮች መካከል በጨለማ የቁም እስረኛ ሆኖ እግሩ እየተደበደበ ጀርባው እየተተለተለ ከሰውነቱ ደም እየፈሰሰው limitation ውስጥ ሆኖ እንደዚህ ላጫዋል በጌታ ደስ ይበላችሁ ደግም ይላልው ደስ ይበላችሁ በነጻነት ለሚኖሩ ሰዎች እስር ቤት ያለ ሰው ነው የሚጽፈው በወታደር መካከል የሚኖር ሰው በቤቱ ላለ ሰው ነው የሚጽፈው በጌታ ደስ ይበላችሁ ደግም ይላልው ደስ ይበላችሁ ብቻ ሳይሆን የሚለው በሌላ ቦታ ወደፊት ራሱ ደስ ይለኛል ስለዚህ የኡነተኛ ደስታ ባለቤት ነው ማ ጳውሎስ ማ ክርስቲያን የኛ ደስታ የሚጠቀለል አይደለም ከውስጣችን የሚመነጭ አሜን መልካም ወጣት ቋንቋ አይቀነጠስም የኛ ብዙዎቻችን መርቀነን ቀርተናል ስቀን ቀርተናል ተደስተን ቀርተናል ምክንያቱም የኛ ደስታ አይሚቀነጠስ አይደለም አሜን የገባው ሰው ብቻ እንደዚህ ይስል እናንተ ቋንቋ ጫት ሲቁሙ ሰዎች አይታችሁ አታውቁም ወይም ደግሞ ሚከረተስ አይደለም የኛ ደስታ ዝም ብለ ምታንደቀደቀው ደስታ አይደለም የኛ ደስታ እውነተኛ ደስታ ነው አዎ አለ ጳውሎስ ደስ ይለኛል አለ ይሄንን ሲል ወዳጆቼ
جرباون يتغرفانو كسونتو دمي فسوان بوتا دروش مكاكلو بچلماوس يكو مسرية هونوان هونوان هيا عمتاتو اتشين بسر بيتنا سالف ناسو يو سيناغر نزيلان بغيتا جس سيلانيا نيسو يو اندس ممسارتو بزان زمن دبدا بسيس اف دمو اندزين يو زمن عرن اندزين يو زمن عرن ميصافو ببراننا لينو መጻፈው ትልቅ ነው ፊደሉም ትልቅ ነው ስለዚህ እስር ቤት ውስጥ ሆኖ ጳውሎስ መጻፍ ሲጀምር አጠገቡ ያሉ እስረኞች ተቀላላ መታያሉ ምን ሊጽፍ ነው ብሎ እና በጌታ ደስ ይበላችሁ ይላል እሶ የተስፋ ቆርጦ ነው ማለት ነው እንደዚህ የሚለው ብሎ ሳይጨርሱ ደግም ይላልው ደስ ይበላችሁ የእውነተኛ ደስታ ነው ጳውሎስ ጋር ያለው ደስታ እውነተኛ ደስታ ነው የዚህ ዓለም ዋና ጉዳይ ምንድነው ደስታ ፈልጋ ነው የብዙ ሰዎች ዋና تكرت من دنو دستان نا باولوس بغيت حدث يبلاچ اون دس يلينال ني راسي كزي بفيت اندزي سبكياچو ادل انديت وني اندماوراچو ياياچو طلاتي يفلغبت مرطو وي مرچلت مدفاتچ زاري تنيش لقق مولقق اندتلو فلغ አባታችሁ ራሱ ደስ ሲላችሁ ደስ ይለዋል እናንተ ደስ ሲላችሁ ጌታ ደስ ይለዋል አሜን እሺ በደንብ አርጋችሁ አሜን በሉ እውነተኛ ደስታ ይዘውላችሁ የሚመጡት እንጀራ አይደለም የተያዛችሁበት አጀንዳ ነው ጻፉ አንድ እስር ቤት ያለ ሰው ከሚሆንለት ነገር አንዱ ዘመዱ ወይም የቅርብ ወዳጁ እንጀራ ነው ይዘውለት የሚመጣው ጳውሎስ ጋር እንጀራ ይዛችሁለት መጣችሁ አታስደስቱትም የሚመጣለት እንጀራ አይደለም ደስታው የተያዘበት አጀንዳ ነው ደስታው የደስታው ምንጭ ደስታው ምክንያት ጌታ የተያዘበት እውነት የተያዘበት ህይወት ነው እንጂ ሰዎች ይዘውለት የሚመጡት ጉዳይ አይደለም እሱን የሚያስደስተው ማንንም ጠየቀው አልጠየቀው አስተዋወሱት አላስተዋወሱት አወቁት አላወቁት እሱ ጉዳይ አይደለም ከእውነተኛ ደስታ ጋር ተገናኝቶ በምን ጉዳይ እንደተያዘ ያውቃል በምን ጉዳይ እጁ ላይ ሰንሰለት እንደገባ እግሩ ላይ እግር ብረት እንደገባ ያውቃል በወንጀል ሳይሆን በወንጌል ነው የታሰረው አጭበርብሮ አይደለም የታሰረው ኪስ አውልቆ አይደለም የታሰረው መንግስት ሊገለብጥ አሲሮ አይደለም የታሰረው የእግዚአብሔርን እውነት ክርስቶስን ሰብኮ ነው የታሰረው ስለዚህ ይሄ የተያዘበት እውነት ይበልጣል ገብቶታል እሱ የተያዘበት አጀንዳ ከሚመጣለት እንጀራ ወይም ከሚወጣለት እንጀራ ወዳጆች ይሄ ሰውዬ በፊሎሶፊ ፒኤችዲ ያለው በቲዮሎጂ ፒኤችዲ ያለው የዛሬ 14 ዓመት ይሄን መልእክት ሲጽፍ ሶስተኛ ሰማይ ሄዷል ድምጽ ሰምቷል ወደ ገነት ገብቷል እሱ ብቻ አይደለም ይሄን መልእክት በሚጽፍበት ጊዜ 33 ዓመት በክርስትና ቆይቷል በእነዚህ ሁኔታዎች ሁሉ ውስጥ ግን ጳውሎስን ማስለቀስ አይቻል ጳውሎስን እግሩን ቀጥቅጠ ጀርባውን ተልተለ እጁ ላይ ሰንሰለት አስቀብተ እግሩ ላይ እግር ብረት አስረ ልታስለቀሰው አትችልም ምክንያቱም ጳውሎስ ይወል አንዱነት ያውቃል ከተያዘን ከሚወጣለት ወይም ከሚመጣለት የትኛውም ነገር በላይ የተያዘለት ፕሮግራም የተያዘበት አጀንዳ ዘውን የተወሰደ የገባበት ምክንያት ሰማይን ያንቀሳቀሰ ያለ ብዙዎችን ከጨለማ ያወጣ ያለ ለብዙዎች ስራት መፈታት ምክንያት እየሆነ ያለ ነው ጳውሎስ እንደዚህ ይላል ደስ ይለኛል ይፈታ የሚያቆ ታሪክ የለም የተወሰነ አመት አንድ ሁለት አመት በኋላ ነው የሄደው ወደ ጌታ ግን በነበረው ጊዜ ደስ ይለዋል ሰው እግዚአብሔር ካላስደሰተው ምንም አያስደስተው የተያዛችሁበት ምክንያት ነው የተያዛችሁበት ህይወት ነው የተያዛችሁበት እውነት ነው የደስታ ምክንያት እውነተኛ ደስታ ከተያዛችሁበት አጀንዳ ጋር እውነተኛ ደስታ ከተያዛችሁበት እውነት ጋር እውነተኛ ደስታ ከተያዛችሁበት ህይወት ጋር የሚገናኝ ነው እንጂ ዛሬ ከያዛችሁት መኪና ጋር የሚገናኝ አይደለም እንደው ጳውሎስ ሲናገር ለፊልጵስዩስ ሰዎች እንደዚህ ላቸዋል በጣም ደስ የሚልበት እንደሚሰኝበት ምክንያት ሲናገር እንደዚህ ይላል ጌታ ቅርብ ነው ጌታ ቅርብ ነው ነገር ሁሉ ሩቅ ነው ጌታ ቅርብ ነው ስለዚህ ደስ ይበላችሁ ለኤላ ነገር አሁን ለምሳሌ ባንክ ለምሳሌ በጣም ሩቅ ነው በጣም ሩቅ ነው ባንክ የምትፈልገው ነገር አሁን ብትፈልግ ቢኖርም አይሸጥም ባንክ አሁን በዚህ ሰዓት ወይ ደግሞ በኤቲኤም በሚያስተናግድ መጣን ያስተናግዳል ውስንነት አለው የትኛውም ነገር አንድ ነገር ግን ያውቃል ጳውሎስ እስር ቤት ውስጥ ገብቶ እጁ ላይ ሰንሰለት እግሩ ላይ እግር ብረት አለ በጣም
ብዙ ሁኔታዎች ከሱ ተለይቷል ከሰዎች ርቋል ግን አንድ ነገር አውቃል ጌታ ቅርብ ስለሆነ እንደዚህ ላቸዋል ደስ ይለኛል አዎ ገና ወደፊት ሁሉ ደስታል ገና ወደፊት ሁሉ ደስታል ለፊልጵስዩስ ሰዎች በጌታ ደስ ይበላችሁ ሰው በእግዚአብሔር ካልተደሰተ በስተቀር ምንም ሊደሰት አይችልም በጌታ ደስ ይበላችሁ ሰው የተያዘበት ጉዳይ ቤዚክ ቤዚክ ነው የተያዘበት ጉዳይ ይወላችሁ ባጭራ ማርኝ ጳውሎስ በጌታ ደስ ይበላችሁ ብሎ ሲል it's command ታካላችሁ እኛ ሀገር ያው በልጅነታችን ስናድግ በረባውን ባረባው መሳቅ መገልፈጥ ነው እየተባልን ስለሆነ ስቃቹ እንኳን ማጣቁ ሰዎች አላችሁ እዚህ ውስጥ ስቃቹ በትክክል ስቃቹ እንኳን ማጣቁ የሚያስቅ ነገር እንኳን ቢመጣ አፋችሁን ይዛችሁ ምስቁ ጎረቤት ለቅሷችሁን እንጂ ሳቃችሁን ሰምቶ የማያቅ ስትሳቀቁ እንጂ ስትስቁ ታይታችሁ ማጣቁ ሰዎች ዛሬ ነግራችኋለሁ ለክርስቲያን አለመደሰት ወንጀል መጽሐፍ የሚለው በጌታ ደስ ይበላችሁ በነገሮች አይደለም አለ ለዚህ ነው አየህ ነገሮች ተለዋዋጭ ናቸው ጳውሎስ ስለዚህ ነው በጌታ ብሎ ስፔሲፊክ አድርጎ ይናገራል በጌታ ደስ ይበላችሁ ዝቅ ብሎ እኮ ስታነቡት እንደዚህ ይላል ብዙ ሁኔታዎችን እንዳየ ስራትን እንዳየ መውጣት መውረድን እንዳየ ጳውሎስ ይናገራል ወዳጆቼ ነገሮች ይለዋወጣሉ የማይለዋወጥ ጌታ ከናንተ ጋር አለ ደስ ይበላችሁ አይ ለቀቃልኩና ዛሬ አሜን ባሉ በደንብ አርጋችሁ በብዙ ሰዎች ህይወት ላይ የሚጋባ ደስታ ዛሬ ይመጣባችኋል ሐዘናችሁን የሚያስረሳ ደስታ ከውስጣችሁ ይፈልቃል የናንተ ደስታ አርቲፊሻል አይደለም የናንተ ደስታ ከሁኔታ ጋር አይደለም ያኔ ስትጥም ስትጠጣ ስታቀስ ያነበረ ደስታ ዛሬ በመንፈስ ቅዱስ አማካኝነት በህይወትህ ላይ ይፈለቀለቃል አሜን ይባላል አሜን ይባላል ባለብጩውና ቶኖስ ከሚባል ድረስ ነው ዘንድሮ በዚህ ክረምት እግዚአብሔር ያስቃል እግዚአብሔር ምስክሬ ነው ሳራን እግዚአብሔር እንዳሳቃት አንዲትን ሴት እግዚአብሔር ያስቃታል አንድን ሰው እግዚአብሔር ያስቃዋል ለመሰላችሁ ደስ የሚላችሁ ጌታ ቅርብ ነው ወዳጆቼ ዴንን እናይናን ተደሳ በጌታ እይ በጌታ ሚለው ቃል ዝም ብሎ የተቀጠለ ፊደል እንዳይመስላችሁ በጌታ ማለት ቅርበትን ነው የሚያሳየው በጌታ ሚለውን ቃል ስታነቡ መጣበቅ ነው ከሱ ጋር መተሳሰር ነው ከሱ ጋር ከመሆናችሁ የተነሳ ከሱ ጋር ጊዜ ከመሳለፋችሁ የተነሳ መንፈሱ በላያችሁ ላይ ከመሆኑ የተነሳ የፊቱ ብርሃን በላያችሁ ላይ ከመብራቱ የተነሳ የሚሆንባችሁ ነገር እየረሳችሁ የሆነላችሁን ጌታ ያያያችሁ መደሰታችሁ ትቀጥላላችሁ አሜን ይባላል ብዙ የሚሆንባችሁ ነገር ሊኖር ይችላል ነገር ግን ከሚሆንባችሁ ነገር በላይ የሆነላችሁ ጌታ ይበልጣል ሃሌሉያ ሃሌሉያ እኛ ክርስቲያኖች እንደዚህ ነን እንዴት ብለ ካልከኝ በጨለማው ላይ እንደሚያበሩ ከዋክብቶች በተጨነቀችው ዓለም ላይ በደስታ የምናበራ የበደስታ የምናበራ እስቲ በደም ባርካቸው አሜን ባሉ ብዙዎች ተጠንቀቁ ተጠንቀቁ ነገስታቶች ተጠንቀቁ አዋቂዎች ተጠንቀቁ ገንዘብ ያላቸው ተጠንቀቁ የኔና የናንተ ደስታ ግን ከነገሮች የተነሳ ሳይሆን ከእግዚአብሔር መንፈስ የተነሳ ስለሆነ ደስ ይለኛል ለሚል ሰው አሜን ይበል ካሳወሳችሁ አንድ ጊዜ እንደዚህ ሚል ጥቅስ ነበር መሰለኝ አንድ ጊዜ በጣም የተለመደ God will never let you down ሚል እግዚአብሔር አይጥልህም የሚል ታስተውሳላችሁ የተያዛችሁበት ውነት የደስታችሁ ምንጭ ሲሆን ሃሌሉያ
ሁልጊዜ እንደምላችሁ ነው ጤፍ 1 ሚሊዮን ብር ቢገባ እንበላዋለን እንጂ አይበላል። ሃሌሉያ እሺ አሜን በሉ አሜን። በጣም ባለጠጋ ነጋዴዎች ካላቸው የበዛ ዌርሃውስ ውስጥ ካለ እቃ የተወሰነ ቀንሰው ዲስፕሌይ ላይ ያስቀምጣሉ። ጳውሎስ ክርስቲያኖች የእግዚአብሔር ዲስፕሌይ ስለሆኑ ፍጥረታዊ ሰዎች ያላቸው ደስታ የውሸት ነው። ሰማኝ እንደ ጳውሎስ አይነት እስር ቤት ዘፋኞች ቢገቡ ትምርት አይጽፉ ማብደው ነው የሚወጡት። የቁም ስረኛ ሆኖ እግሩ እየተቀጠቀጠ ጀርባው እየተተለተለ ደም እየፈሰሰው ጳውሎስ በጌታ ደስ ይበላችሁ ደግሜ እላለሁ። ሁኔታን የሚያስረሳ አዲስ ነገር መጥቶ አይደለም እኮ የተሻለ ነገር ሆኖ አይደለም ጳውሎስ የማይወዳደረው እውነት ገብቶታል። ሃሌሉያ እስቲ በደንብ አርጋችሁ አሜን ባሉ። የማይወዳደረው እውነት ገብቶታል። እውነተኛ ደስታ የሚመጣላችሁ እንጀራ ሳይሆን የተያዛችሁበት አጀንዳ ወይም በሌላ ማርኛ የሚወጣላችሁ እንጀራ አይደለም የተያዛችሁበት አጀንዳ የምትኖሩለት ፐርፐስ ከሰማይ አንጻር የተቃኘ ከሆነ you are successful። አሁን እናንተ ለስኬት አይደለም የምትኖሩት ከስኬት ነው የምትኖሩት። ለድል አይደለም የምትኖሩት ከድል ነው የምትኖሩት። ለበረከት አይደለም የምትኖሩት ከበረከት ነው የምትኖሩት። ለማግኘት አይደለም የምትኖሩት ከማግኘት ነው የምትኖሩት። ለመለወጥ አይደለም የምትኖሩት ከመለወጥ ነው የምትኖሩት። እናንተና ፍጥረታዊ ሰዎች የሚኖሩት ህይወት አንድ አይነት አይደለም። እነሱ ለድል ነው የሚኖሩት እናንተ ግን ከድል ነው የምትኖሩት። እነሱ ለማግኘት ነው የሚኖሩት እናንተ ከማግኘት ነው የምትኖሩት። እነሱ ለመደሰት ነው የሚጠጡት ለመደሰት ነው የሚያጨሱት ለመደሰት ነው የተለያየ ነገር የሚያረጉት እናንተ ግን ለመደሰት አይደለም የምታረጉት። እኔ እኮ ለመደሰት አይደለም የምኖረው ወዳጆቼ ከመደሰት ነው እኮ የምኖረው። አልገባችሁም እኮ ነው እማሮ ጉዳይ አልገባችሁም እኮ ቢገባችሁ ኖሮ እኮ ክሬዚ ነው የምትሆኑት። ለመሰላችሁ ምላችሁ ለምሳሌ እግዚአብሔር ኢያሱን እንደዚህ አለው ሄደኔ አሳልፈህ እሰጣለሁ አለው እግዚአብሔር። አይ አሁን ኢያሱ እግዚአብሔር ይላል አሳልፈህ እሰጣለሁ ካለው ኢያሱ ለድል አይደለም ሄደው ከድል ነው ሄደው። ኦሬዲ ጦርነቱ አልቋል ኦሬዲ ጉዳዩ እኮ አልቋል ያለቀ ጉዳይ እኮ ነው። እውነቴን እኮ ነው የምነግራችሁ በቀኑ መጨረሻ እንደ ከዋክብት ታበራላችሁ አሜን ይባላል። አሁን ሰልፍ ሊኖር ይችላል ትግል ሊኖር ይችላል ውጣ ውረድ ሊኖር ይችላል ነገር ግን ነግራችኋል ያለቀ ነው። የእናንተ ጉዳይ የተጠናቀቀ ነው ያበቃ ነው የተደመደመ ነው የተወሰነ ነው ተወሰነው። በእናንተ ጉዳይ ላይ ሰማይ ወሰነው እንድትኖሩ ወሰነው እንድትገዙ ወሰነው። ሃሌሉያ ሃሌሉያ። ለባሉ ድምቀት ነው አንዳንዶች ምፍጭ የሆነ ጣላት ምፍጨረጨሩ ማሸነፋቸው ግት ነው። ጳውሎስ ይጽፋል ምንም ያካክል ሰንሰለት እጁ ላይ አለ እግሩ ላይ እግር ብረት አለ ከሸሸሽ ከሸሸሽ ያረገ በትልቅ ፊደል በጌታ ደስ ይበላችሁ ደግሜ ወደፊት ራሱ ደስ አዎ ደስ ሃሌሉያ። አዎ እንደዚህ አይነት ልሳን ነው የሚያስፈልገው ኖርማል መንፈስ የተመታ ይሁን። አንደኛ የተያዛችሁበት አጀንዳ ነው። ሁለተኛው እውነተኛ ደስታ ያላችሁበት ቦታ ሁኔታ ስታተስ ሳይሆን ያላችሁ ጌታ ነው። ያላችሁበት ሁኔታ ቦታ ወይም ስታተስ የትምርታችሁ የስራችሁ የገቢያችሁ እነዚህ በጠቅላላ ተለዋዋጭ ናቸው ወዳጆች ተቀያሪ ናቸው። ጎሽ ያለን ሰው ጎሽ ይለናል። የእግዚአብሔር ሰው ያለን ሰው የዚህ ሀገር ሰው ይለናል። ማን ኦፍ ጋድ ያለን ማን ኦፍ ማን ይለናል። የከበበ ሁሉ እንደ ከበባ አይኖርም ይለወጣል። ጳውሎስ እስር ቤት ውስጥ የቁም እስረኛ ሆኖ ጨለማ ውስጥ ሆኖ እግሩን እየተመታ ጀርባውን እየተተለተለ በጌታ ደስ ይበላችሁ ካለ ደስታ ከቦታ ከሁኔታ ጋር አይደለም። እውነተኛ ደስታ ከቦታ ጋር አይደለም ከሁኔታ ጋር አይደለም። ለዚህ ነው እንደነገርኳችሁ ከደሃ ሀገር ሰዎች ይልቅ የሀብታም ሀገር ሰዎች በደስታ ማጣት ይሰቃያሉ። በጣም ብዙ ፈረንጆች በዲፕሬሽን ይቸገራሉ። ራሳቸው ከፎቅ ይጥላሉ ሐይቁ ውስጥ ይከታሉ በመኪና ውስጥ ገብተው ይሞታሉ።
ወራጆቼ ደስታ ከሁኔታ ጋር ደስታ ከቦታ ጋር ደስታ ከስታተስ ጋር አይደለም ካላችሁ ጌታ ካላችሁ ጌታ ጋር እውነተኛ ደስታ እሱ ሌላ ሁሉ ሸጥ ሌላ ሁሉ እንደጠዋት ጤዛል ሌላ ሁሉ ታይቶም ይጠፋል ሌላ ሁሉ አጎበር አለበት ለምሳሌ የድራፍት የቢራ ምናምን አንበሳ ያጠጡና ስትወጣ ሬሳ ወራንም ተወጥ መጋኛ እንደመታው እንትን እዚ ዞረ አረፋ ደፍቀ አናት ተበጥብጦ ነው ምትኖ ህዴ የመንፈስ ቅዱስ ደስታ አጎበር ይለን በደስታ እሺ በደም ባርከ አሜን ባል አሜን እ ወደኔ ያለ መንፈስ የተመታው ነው አሜን ባል አንተ ብዙ ሰዎች ለመደሰት ብለው ለባ ሆነዋል ለመደሰት ብለው አጭበርብረዋል አምታታ ከሰው በታች ሆነዋል ይሄኛው ደስታ ከሰው በታች የሚያረገ ደስታ አይደለም ደብ ነው ነው ሰዎች ለምን ነው ጫት የሚቀሙት ከሰው በላይ ለመሆን ይቀሙና ከሰው በታች ሲሆኑ ከሰው እኩል ለመሆን እንደገና ይቀማ አክ መጀመሪያ ሰውየው ጫቱን ይቀማዋል ከዛስ ጫቱም ሰውየውን ይቀማዋል ጫቱ ቀሟቸው አላየም እንዴ ይሄ እንደዚህ ጡጦ እንደያዘ ጻል ልጅ ይሄ በዚህ ጥርሳቸው አልቆ ሰይጣን ራሱ ይገረምባቸው አላነሱ እንዴ አይቷቸው እንዴት ቢቀመው ነው እንደዚህ ሆኖ ብለ ምን ሆነ ነው አንተ ኢየሱስን እንደ ግላ ዳኛችን አርገን ተቀበለን እጆቻችንን ካነሳንበት ጊዜ ጀምሮ የዛሬ 16 አመት ፎቶአችን ወንድም ሴትም ማን መስል ሰዎች አሁን ስጋ አብቅለን ሰው ሆነን አመዳችን ተራክፎ ሃሌሉያ እስቲ በደም ባርጋቹ አሜን ባል እስቲ አሜን ባሉ በደም ባርጋቹ አሜን እግዚአብሔር ምስክሬ ነው የፈለገውን ነገር ሰይጣን ቢያበላሽ አያሰለቅሳችሁ ማሜን ይባላል ለዚህ ቆሩ በጣም ብዙ ወጣቶች የሚመስላቸው ታቀላችሁ እነተኛ ደስታ ከዚህ ከሁኔታ ከቦታ ከስታተስ ጋር ምን አይመስላችሁ ይመስላችሁ እናረል ይላል ሶስተኛ ምጽፉ ሰዎች እነተኛ ደስታ ከውጭ ወደ ውስጥ አይደለም ከውስጥ ወደ ውጭ ነው ከውጭ ወደ አሁን የምታቁት ነገር አለ ምነግራችሁ ወዳጆች የምታምኑት ነገር ምነግራችሁ እነተኛ ደስታ ከውጭ ወደ ውስጥ አይደለም ከውስጥ ወደ ውጭ ነው እንዴት በለኛ እንዴት ካልከኝ አውሪያ ጳውሎስ በሌሎቹ ሁሉ መልእክቶች ውስጥ የማይናገራቸው ነገሮች በፊልጵስዩስ መልእክቱ ሲናገራል ለምሳሌ በደም ስውኝ ይሁኛ እንደዚህ ይላል እጁ ላይ ሰንሰለት አለ እግሩ ላይ እግር ብረት አለ ጳውሎስ ግን ሲናገር በፊልጵስዩስ መልእክት እፈጥናለሁ ይላል እንዴ እፈጥናለሁ ሌሎች ሰዎች እጃቸው ሳይታሰር እግራቸው ሳይታሰር ታስረዋል እኮ ጳውሎስ እግሩ ታስሮ እጁ ታስሮ ይፈጥናል ሌላው እጁም ሳይታሰር እግሩም ሳይታሰር እስረኛ ሆኖ ቁጭ ብሏል ጳውሎስ ግን እንደዚህ ይላል እጁ ላይ ሰንሰለት እግሩ ላይ እግር ብረት አለ ከሸሸሽ ያረጋል በጨለማ ቤት ውስጥ በቁም እስረኛ ሆኖ ታስሯል እዛው ውስጥ ሆኖ እንደዚህ ይላል የኋላዬን እየረሳው የፊቴ ለመያዝ እዘረጋል እፈጥናለሁ ብሎ ይላል ምን ማለት መሰለ ሰውየው እግሩንና እጁን እንጂ ያሰሩት ውስጡን አላሰሩት ወይኔ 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 እጁንና እግሩን እንጂ ያገኙት ውስጡን አላገኙትም ሰውየው ውስጡ ተፈቷል ንጹህ ውስጡ ነጻ ሰው ነው መንፈሱ የተለቀቀ ሰው ነው አንተ ይመስላል እንዴ እንደፈለክ አልከፈልክም ማለት በጣም ብዙ ሰዎች እኮ ይወል እንዴ ስታያቸው ከሩቁ በስክሪን ስታያቸው የሞላላቸው ይመስላሉ ይገርማሉ እጃቸውና እግራቸው ነጻ ነው ግን ሰዎች ውስጣቸው እስረኛ ነው አንተ ደግሞ በብዙ ውጥረት ውስጥ ነው ያለው ውስጥ ግን የተፈታ ነሳነ ወይ እሰማኝ ሰው ቢኖ የሁነተኛ ደስታ የውስጥ ህይወት ነው ለዚህ ነው ፈጥናለሁ ይላል ጳውሎስ ወዴት ነው የሚፈጥነው አውቃል ፈጥናለሁ ይላል ክርስቲያን እጁንና እግሩን እንጂ ውስጡን ልታገኙ አትችልም ሱቁን ልታገኝ ትችላለህ መኪናው ላይ ድንጋይ ልትወረውር ትችላለህ ጣራው ላይ ቆረቆንዳ ልትወረውር ትችላለህ በሩ ላይ ጥቁር ዶሮ ልታዞር ትችላለህ ይገርማል ውስጡ ግን ልታገኙ አትችል ውስጡ ልታገኙ አትችል he's free ጳውሎስ free ነው እሮጣለሁ ይላል እፈጥናለሁ ይላል እፈጥናለሁ ታስረ ከመሰለ ተሳስተ እሱ ይገርማል ስማ ጳውሎስ እኮ አርዮስፋጎስ አደባባይ ላይ የግሪክ ሰዎች ጥበብን የአይሁድ ሰዎች ታምራትን ይፈልጋሉ አለ እኛ ግን አለ የተሰቀለው ክርስቶስ እንዴ ሰውየው እኮ ነገርኩ እኮ ሁለት ፒኤችዲ ያለው ሰው ነው ከዛም በላይ የተማረ ሰው ነው አንድ ነገር ግን ይላል
يوحالين يرسوين يفيد لما يتزرق الليل اندوم افتنا الليل افتنا نوان ان اللي ازاقي يميشل سوية على فانتا لازم سما يبعوض سما نكتكو عند كونتنينت انداي مسلا عند حقور انداي مسلا يقلب ابتو يبعوض سما نكتكو يعلم انتاريك نكيرو تاقل اسرارات ما نكتو تنطفو لبزوس وجب رحانا برتو عليه سوية الاك بينا دموزن انجي وستي اللول منفس لها كي ماجل يتناد دولو يتناد دولو من هاتر اتي من ولا انا ونتنى دل ساك وستن لمرنو مالتطوني اني مالتطو متطات هاتيات سلونا دل اني هول كزي دستاي كويتش قبتو ميستن يارل كوستيني ميوتو يميتتا كباريتشو فيتو ميتتاو بسو بالله غراوا ميتتا لمده ميتتاو وستو ما دونو برميل متى متى استرقو بقى من بادون بادون قال يا قد ممولات علبت ايوه ده منفسو تي بار هو كبر علبن منفس علبن اسي بدن بارك امين بن شقابا شولالا منفس يتمتعون امين بن لزانو ما انتطاو لزانو قطتنا قطتنا قدوسو منفس قطتنا كهيوات وها منش قطتنا هنا هيوات انجرا بلتنا سلسي اراكتن قرتنا الزيل هايقول هنا هيوات وها قطتك بقودولو امت مولابت من ميلا اسو مولونو اسو باكينو عميني بانا وراجو جبرن بارغاجو سبوين سيطان كنيا غار بالا وقيا يزو ميمتاو عفون بيجا አፉን ብቻ ምላሱን ብቻ አማኞችና ሰይጣን ባላቸው ውጊያ ሰይጣን ተ የጦር መሳሪያን ከላይ ከታች ለብሰ ስትወጣ ሰይጣን ምላሱን ብቻ ነው ይዞ የሚወጣው እና እንደዚህ ላይ እስከዛሬ ድረስ ቸርች ተመላልሰ ተመላልስ ጫማን ጨርሰ ምን አገኘ ብሎ ይሄዳል ከዛ አንተስ ህይወትን ማየት ትጀምራለህ ነገርን ማየት ትጀምራለህ የሳኔ እሱ ነጥብ አንተን ማስጣል ይጀምራል የገባው ክርስቲያን ግን እንደዚህ ነው የሚለው ይሄ ሐሰተኛ የሐሰት አባት ሊሸነግል ሲመጣ በጌታ ደስ ይበላችሁ ደግሜ ላለው ደስ ይበላችሁ የደስታዬ ምንጭ ኢየሱስ አሜን ይባላል ደስታ በነገሮች አይደለም ደስታ በሚበላ አይደለም ደስታ በሚጠጣ በሚነዳ አይደለም ደስታ በዝና አይደለም ዝናም ቢሆን ይረሳል ሀብትም ቢሆን ይጠፋል ጉልበት ቢሆን ይደክማል የሰው ልጅ የህይወት ተስፋ የክብር ንጉስ ኢየሱስ እሺ አንድ ሰው አሜን ይባል አሁን አንዳንዶቻችሁ ሰይጣን በብዙ መልኩ ወስቶባችሁ ብዙ ያው የደር የዳንተ ምን አገኘ ምን አመጣ ዝም ብለ ጫማን ጨረስክ ስትመላለስ ይሄው ጓደኞች የደረሱ ይላል ከዛ ዶንኪ ፌስ ተናል ባክ ከዛ ወ ዶንኪ ፌስ እንትን ይገርማል ሰይጣን ጳውሎስ ጋር መጥቶ በሰንሰለቱ ሊያስለቅሰው አይችል ያስለቅሰው አይችል ቦታ አይደለም ደስታ ሁኔታ አይደለም ደስታ የኢኮኖሚ ስታተስ አይደለም ደስታ ያለህ ጌታ ጌታ ቅርብ ነው እሺ አሜን በል አሜን እሺ በደም ባርጋቹ አሜን በል አሜን ጌታ ቅርብ ነው አለ ጳውሎስ ጌታ ቅርብ ነው ከመስጋና ጋር ለመናቹን አስተውቁ እንጂ ባንዳች አትጨነቁ ጌታ ቅርብ ነው አለ አየ ጌታ ቅርብ ነው አለ በነገር ሁሉ አለ በነገር ሁሉ አየ በጣም ብዙ ሰው በብዙ ነገር ይጨነቃል ጳውሎስ እንደዚህ ነው በነገር ሁሉ ከመስጋና ጋር ባንዳች እንዳትጨነቁ ይላል እንደዚህ ብላችሁ ጻፉ እነተኛ ደስታ ነገር አይደለም ህይወት ነው ነገር አይደለም ማለት ይሄ ነገር ይለዋወጣል አይፎን 13 ካሊያስኩ ብለ አሁን አይፎን 40 መጣብ ተደስተህ ሳጨርስ ማለት ነው ሁሉ ነገር ፋሽን ያልፍበት ፋሽን ማያልፍበት
ትላንትም ኢየሱስ ዛሬም ኢየሱስ አቤት ይገርማቸዋል ከኢየሱስ ውጪ የትኛውም ነገር ሲደገም ያሰለቻል የማያሰለች ኢየሱስ ብቻ በጌታ አለ ጳውሎስ በነገራቸው አይደል በጌታ አራተኛው ሁለተኛ ደስታ ከመሄደው ነገር ጋር ይመሄድ ከሚመጣው ነገር ጋር ይመጣ አይደል ከመሄደው ነገር ጋር ይመሄድ ከሚመጣው ነገር ጋር ይመጣ አይደል ነገር ከሆነ ይሄዳል ነገር ከሆነ ይመጣል የኔ ደስታ እኮ ከነገር ጋር አይደለም ይመጣል ይሄዳል እኔ በህይወቴ በጣም ከሚገርመኝ ሰው አንዱ ባቆም ነው ይሁን እኔን ከዘፍጥረት እስከ ዮሐንስ ራእይ የትኛውም የመጽሐፍ ቅዱስ ክፍል ሲጀምር ወይ በመስጋና ወይ በሰላምታ ወይ በማስተዋሻ ነው የሚጀምረው እንባቆም ብቻ ነው አትፈርድም ወይ ብሎ ይጀምራል አታይም ወይ ብሎ የሚጀምረው እንባቆም እንደ ሌሎቹ አይደለም አሁን ሌሎቹ እንትናንትና ወለደ ብሎ አስተውሶ ይጀምራል አንዳንዶቹ አመስግኖ ይጀምራል አንዳንዶቹ በሰላምታ ይጀምራል በቆሮንቶስ ላሉ ብሎ ይጀምራል እንባቆም አትፈርድም አታይም ግን ታቃላችሁ ሶስተኛው ምራፍ ላይ ያለው ሲያድግ ያለው በለስ ባታፈር ወይን አረክ ፍሬ ባይገኝ ከብቶች በጋጣ ባይኖ እኔ ግን እግዚአብሔር ደስ አየ እውነተኛ ደስታችን ጻፉ የምትፈልገው ነገር አጣ በእግዚአብሔር መደሰት እውነተኛ ደስታ የምትፈልገው ነገር ማግኘት ሳይሆን የምትፈልገው ነገር አጣ በእግዚአብሔር መደሰት ነው በለስ ባታፈራ ወይናረክ ፍሬ ባይገኝ እነዚህ ሁሉ ያስፈልጉም ያስፈልጋሉ እንዴ እውነተኛ ደስታ ይወለ ፍላጎትን አጣ በእግዚአብሔር መደሰት መቻል እውነተኛ ደስታ እንዳለ የሚታወቅ ፍላጎት አጣ በእግዚአብሔር መደሰት መቻል አሁን አንዳንዶቻችሁ ቀድማችሁ ራሱ ሂሳብ ሰርታችሁ የምታለቁ ሰዎች አላችሁ ገና ወደፊት ቢቸግረኝስ ብላችሁ ሰዎች ቢክዱኝስ ይካዳችሁ መጽሐፍ ትጽፋላ እኔና እነሱ ሚል ይሸጣል ጣቅ ጌታ ብሊስ ያረጋል አሜን በል እኔና እነሱ ሚል መጽሐፍ ትጽፋለ ሌላ ምን ይመጣል የሆኑ ሰዎች ሲመጡም ይመጣ የሆኑ ሰዎች ሲሄዱም ይሄድ አይደለም የኛ ደስ ያንድ ቸርች ትልቅነት መለኪያው ትልቅ አደረሽ አይደል ያንድ ቸርች ትልቅነት መለኪያው ብዙ ህዝብ መሰብሰብ አይደል ያንድ ቸርች ትልቅነት መለኪያው አራት ትላልቅ ፋብሪካ ያላቸው ሰዎች እዚህ ቸርች መሆናቸው አይደል የሆነ ነገር ሲመጣም ይመጣ የሆነ ነገር ሲሄድም ይሄድ ከሆነ እናንተ ህይወት ከምንጩ ተፈታችሁ እውነተኛ ደስታ ነገር ሲመጣም ይመጣ ነገር ሲሄድም ይሄዳል አይደል ነገሩ ይያል ጌታ ያለ አሜን እሺ በደም ባርጋቹ አሜን በ አሜን ጳውሎስ ይላል ደስ ይለኛል ቆይ ሰዎች እኮ ታቃላችሁ ሱስ የሚይዛቸው ከጫት ከመጠጥ ካረቄ ከሲጃራ ጋር አይደለም እኮ ሰዎች ሱስ የሚይዛቸው ከዶፓሚን ጋር ባይምሯቸው ውስጥ ዶፓሚን የሚባል ሆርሞን አለ የደስታ ሆርሞን ጫቱ ወይም ሲጃራው መጠጡ ወይም ሌላ ነገር ስትወስድ ዶፓሚን ነው የሚመነጨው ጭንቅላት ውስጥ እኔና ተደጎ ይገርማል እንዴ ዶፓሚን ለማመንጨት እንደዚህ ዝም ብለን እንደ ምንጠቀጠቀው ሰጋቱ አይደለም አሜን በል ጣዋት ራስ እኮ ዝም ብለህ አንተ እኮ ጣዋት እኮ ነው ጣዋት ነው በመዝሙር ምትጀምሯት ሃሌሉያ አሜን እሺ አሜን ይባላል አሜን በጌታ ደስ ይበላችሁ እኔ ዛሬ እንድስቁ ፈልጌ ነው በቃ እቤት ሁሉ ጊዜ እንደምላችሁ ለመሳቅ 1 2 3 ብዬ እንደምላችሁ ለመሳቅ ቁጥር ጠርተ ሁሉ ነው ቤት ውስጥ መሳቅ ያለው ጎረቤት እስኪ ሰማ ድምጽህን ጀመሩ ማለት ነው ያለባችሁ ለመሰለ እነሳ ጀመራቸው ድብድብ አንስ ጀመራ አስደስ
መጽሐፍ እንደሚናገር ሳላውቅ ነፍሴን በከበረ ሰረገላ አገኘዋ ተብሎ እንደተጻፈ እመነኝው እግዚአብሔር መስክር ሳታውቅ በዚያበት የሆነ ነገር ይሆናል ራስህን የሆነ ቦታ ታገኛለህ ከፍታ ላይ ታገኛለህ በረከት ላይ ታገኛለህ ፍጥነት ላይ ታገኛለህ ድል ላይ ታገኛለህ ሳላውቅ ምትሃት እስከሚመስል ድረስ ራስህን በከበረ ሰረገላ ላይ አገኘው ተብሎ እንደተጻፈ እግዚአብሔር መስክሬ ነው ቢዚ ሆነ ታገኛለ እስራኤል ለኝ ብለ እንዳታለቃቀስ እግዚአብሔር መስክሬ እስራኤል ለኝ ቢሆነ ነገር ልስ ሳላውቅ እንዴት እንደዚህ አይነት ኔትወርክ ውስጥ እንደገባው ሳላውቅ እንዴት ይሄ የሥራ በር እጄ እንደገባ ሳላውቅ እንዴት ምርኮዬ እንደተበለሰ ሳላውቅ ሃሌሉያ እንደ ወንዝ ነው ሰላሜ ይያልከ ይፍለቀለቃል ከውስጤ ይያል እንደ ወንዝ ነው ሰላሜ ይያልከ ሃሌሉያ ሰይጣን ያኛውን ዘግቶት ያኛውን አበላሽቶት ሌላኛውን አንፍቶ ወደ አንተ ሲዞር ይያለቀስ ሳይሆን እየዘመርከ ይያል እየዘመርከ ይያል አሜን ይባላ እግዚአብሔር ምስክሬ ነው ማለት መሄጃታችሁ ሳይሆን መልእክት እንዳላችሁ አምናችሁ የመጣችሁ ሰዎች ካላችሁ በደንብ አርጋችሁ ስሙኝ ሃና ከዛ ጊዜ በኋላ ሐዘንተኛ መስና አልታየችም ተብሎ እንደተጻፈ ማንንም የሆነ ሰው ከዚህ በኋላ ችግርተኛ መስና አያይም አላቻነኛቲና ማታ እግዚአብሔር ምስክሬ አያይም በኢየሱስ ጭንቀታም መስና አትታየም ችግራም መስና አትታየም ይሁን በጣም ብዙ የመጽሐፍ ቅዱስ አስተማሪዎች ሲናገሩ እንደዚህ ነው የሚሉት the moment ያቺ ሞመንት ነች ሃና የጸነሰችበት ሞመንት ይላሉ ከዚህ ጊዜ ጀምሮ ሐዘንተኛ መሰለ አልታየችም ያቺ ሞመንት መሰለ ሃናም ይላል ቃሉ ሲናገር ተነሳች አንጥፋ ከተቀመጠችበት ጎረቤት ያስለቀሳታል የልጅ አለ መወለድ ያስለቀሳታል በጣም ብዙ አሽሙር አለ ሽሙጥ ነግራቸዋለሁ እግዚአብሔር መስክሬ ነው ብዙዎች በተረቱባችሁ ሰፈር እግዚአብሔር ታሪካችሁን ይቀይራል እግዚአብሔር ለነማን መስጠት እንዳለበት ያውቅ ሁነተኛ ደስታ ነገር አይደለም ይው እሺ ቆይ ቁጭ በሉ ይላችሁ ሁነተኛ ደስታ ነገር አይደለም ህይወት ነው purpose ለምትል ወነጻፉ ሁነተኛ ደስታ ነገር አይደለም purpose ነው ሁነተኛ ደስታ ሰባይ በትክክለኛው ትራክ ላይ ሆነ በትክክለኛው የህይወት አላማ ውስጥ ሆነ ስድቡ እንኳን አጥናቆት ነው ስድቡ አጥናቆት ነው መከፋቱ ራሱ ክብር ጭብጨባ ነው ያው ነገር አለ እግዚአብሔር ምስክሬ ነው ሁነተኛ ደስታ ከጭብጨባ ነው right track ላይ ከሆነ purposeful የሆነ ህይወት የምትኖር ከሆነ ሁነተኛ ደስታ አላማ እንጂ ነገር አይደለም ሰው ሚሰጠ ወይ ሚነሳ ሚሰጠ ወይ ሚነሳ ጻፉ እንደዛ ብላችሁ እውነተኛ ደስታ ከውስጣቸው የሚፈለቀለቅላቸው ሰዎች ከውስጣቸው የሚወጣ ሰዎች ስድቡ እንኳን አጥናቆት ነው ለነሱ ድሉ ያንተ ነው የማታ የማታ በጌታ የተያዝኩበት ህይወት ይገርመኛል እደሰታለሁ የተያዝኩበት ህይወት ጌታ ቅርብ ነው ጌታ በጣም ቅርብ ነው ጌታ ቅርብ ነው የኔ ደስታ የሚጠቀለል አይደለም የሚፈለቀለቅ ነው
ደግሞ ስስቅ አምራለሁ ይገርማ ያልኩትን አልሰማኝም እነተኛ ደስታ የሚተቀለል አይደለም ይፍለቀለቅ ነው ይገርማል ተከብረ ገብተ ተከብረ ምትወጣው ቸርች ብቻ እኮ አረቀ ቤት እኮ አክብረው ነው የሚያስገቡ ሲያስወጡ ከፍተረው ነው የሚያስወጡ ሄድ ከረባት እዚህ ጋር ገብቶ ቀበቶ ጠፍቶብ ከፍተረው ነው የሚያስ እዚህ ብቻ እኮ ፕሬስ ጋድ እሺ አሜን ይባሉ እስቲ ይሄውኔ ራስን ሳቅ ለሊት ተኝቼ የሚያባረኝ ነገርም የለም አፋፍ ላይ ደርሼ አፋፉ ላይ ደርሼ ልገባ ስለማይቼ አላቅ ሊያንቀኝ የሚመጣ ነገር አይቼ አላቅ እኔ አላቅ እንኳን ጸልዬ አይደለም ሳልጸልይ አፌን ከፍቼ ብተኛ ምንም No more depression. እና ማጣት እና መታወክ ጭንቀትና ግራ መጋባት እየተነነ ሲሄድ ያለው ከብዙ ሰዎች ይወጣል ሰን ሰዓቴን ያሰርኩኝ አንድ ነገር መጣልኝ ጳውሎስ እጁ ላይ ሰንሰለት እጅ ሰዓት የማረገ ቅድልም እኔ በሁሉ ነገር ነው ምጽናን ነው የብዙ ሰዎች ጤና ማጣት ደስታ ማጣት ደስታ ማጣት ክፉ ነው ሳትስፋክሽን ማጣት ክፉ ነው እግሩን እየተከተከተ ጀርባውን እየተተለተለ ሰንሰለት የቁም ስረኛ ሆኖ ጨለማ ቤት ውስጥ ደስ ይላል ካናበሉስ ካንገታችሁ ካናበሉ እናንተ አ በላወራለች ፈለ ከነገር ጋር እስቲ የሚሆነው ይሆናል የማይሆነው ይሆን ይመጣ ይመጣል ከፈለገ ይላል አሁን ያለ ይኑር ከሌለም ራስ ጉዳይ አንደገራውቃለሁ እኔ አለ መሳቀል ይችላል እኔ ማስለቀስ ማንንም አይችልም
أتجل بفكادين إنك على لك كل مستقر هنا تزني هذا استع كهوني تاجر كنكر قال كيوت قال كبربس قال كجيت قال ميمت ناميهدا إني يجيتا ديسبليني فقال لك نانك زيكو انت ماري بيهك تنم انكار بلن من قوون نام تفيت ديسبلين هنا ديسبلين in my life اني متن يون انكرف ما نمي تن يون اني متن يون كأسران دسات كأن دسات تن يجيم ما هتا وأنا أقول لك بمجمرة بسلام وجزي راسين أوري جيس لالو دسي ولاجو دمو جيت علي مت أبدجنو بدجنو جيت علي مت أبدجنو سي آمين بمس جيت علي مت أبدجنو كدي لاجو ليون نتاجن የብዙዎቻችን ልዩነት ወጡ ነው እንጀራው አንድ አይነት ነው ዙዋ ተጨነቁ ለእንጀራ ለምኛ ፈገግ ምን ነው ዛሬ ከወትሮ ለቀቅ እንድትሉ ፈልጋለሁ ሞልቀቅ እንድትሉ እስቲ ሞልቀቅ ባሉ እስቲ دس سنديلاچو اغزيابير مسكري باغزيابير طلا سرناچو يو ار بروتيكتد يو ار بروتيكتد سمون موسى بغدايوچو بيت انداددغه اغزيابير بطلاطوچاچو بيت ياسادغاچو كفارغوستي جوچاچو كفارغوستي كف عند تقمطاچو جوچاچو كف فارغست زمروت سي مزمور ሁላችን በግሮቻችን ቆማለን እስቲ Hallelujah. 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 Hallelujah.